ተጽፏል ጫንቆን ነበር ወደ ማን ይድ ብለ ነበር ስርዓት ተጽፏል ስርዓት ብቻ አይደለም ዶግማም ተጽፏል የሚል ነገር ተነስተዋል ፍኖተ ጽድቅ የሚጠየቁ ጥያቄዎችን በሙሉ የሚመለሳቸው በሌሎች አይነት ነገር በማይገናኙ ጉዳዮች ነውና ይሄ በጣም የሚገርም ነው እንደገና ደግሞ ኢየሱስ ያማልዳል ሰ እንዴት ያማልዳል የሚለውንም ትንታኔ ሰጥቼ ነው ለምንድን ነው ይሄ እንደ ቤዝ ጊታር እንደ ሊድ ጊታር የሚገረፍ ነገር የምጨምሩት በጣም እኛ ድርጅት ውስጥ እኮ 20 መኪና ኮንቴነር ቃዎች እንዲየመጡ ነው ጥያቄውና መልሶ አልተገናኝቶ ሁሉም ራሱን ስለማበልጸግ ራሱን ከቤተክርስቲያን በላይ ሆኖ ስለመታየት እንጂ ለቤተክርስቲያን የሚጨነቅ ሰው የለም ታድሷዊ ዓላማዎችና አጠቃላይ እንቅስቃሴዎች በቅድስት ቤተክርስቲያናችን በተለያዩ ጊዜያትና ዘመናት ቅርጻቸውን አይነታቸውን አገባባቸውን እየቀየሩ ቤተክርስቲያንን ሊያጠቋት የሞከሩበትን ሁኔታ እናያለን። ነገር ግን ይሄን ታድሷዊ አሰራር ግን አጥብቀን እኛ ኦርቶዶክሳውያን ባለም ዙሪያ ያለን ቤተክርስቲያን ልጆች ነን የምንል ቤተክርስቲያን ልጆች ነን የምንል ሰዎች ይሄን ነገር አጥብቀን ልንቃወምና ልናስከብረን ልናከብር ይገባል። ከነመረጃው ይጀውታለሁ። እዚሁ መንክር ሚዲያ ላይ ነው ይጀመጣለሁ። እስኪ እዚህ ኮሜንት ላይ ገብቶ መምህር ከሌለ ቤተክርስቲያን አለ ይበል። መንክር እግዚአብሔር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእያላችሁበት የዓለም ጫፍ ሰላም ክርስቶስ ይብዛላችሁ። ይህ የናንተው መንክር ሚዲያ ነው። መንክር ሚዲያዎች በተለያዩ አማራጮች ወደ እናንተ እንደርሳለን። በዩቲዩብ ቻናላችን በልዩነት ትኩረት አድርገን በቤተክርስቲያናችን ወቅታዊ ጉዳዮች እንደዚሁም ደግሞ የተለያዩ ዳሰሳዎች ላይ ትኩረት አድርገን እንግዶች እየጋበዝን መረጃዎችን በየሳምንቱ እየከፋፈልን ወደ እናንተ እናጋራለን እናደርሳለን። በሰሞኑ ጉዳዮች ዳሰሳችን የተለያዩ ሐሳቦችንም እንደዚሁ ወደ እናንተ እናደርሳለን። ዛሬ በልዩ ፕሮግራም ወይም ልዩ ትኩረት ሰጥተን የምናነሳው ርዕሰ ጉዳይ ይዘን መተናል። ይሄውም ፍኖተ ጽድቅና አጠቃላይ ሂደቱን በተመለከተ ልዩ መረጃን ወደናንተ ልናደርስ መተናል። ይሄ ልዩ መረጃችን ትኩረት ያደረገው በተለይ በቀኖና ቤተክርስቲያን ስለሚፋረሰው በፍኖተ ጽድቅ ስለሚሰሩት የዝማሬ አገልግሎቶች እንደዚሁም ደግሞ የተለያዩ ውስጣዊ ጉዳዮች ላይ ይሆናል። እንግዲህ ከዚሁ ጋር በተያያዘ በቲክቶክ ሁላችን የምናቀው እንድማችን እሺ በተዋህዶ ቤቱ ምንም ድርድር የሌለው በማህተቡም እንደዚሁ መደራደር የማያውቀው ወንድማችን እሺ አብሮን አለ። ከዚሁ ጋር በተያያዘ የተለያዩ ነጥቦችን እያነሳን እንሄዳለን ማለት ነው። በየመሃሉ ሰበር መረጃ የሚመስሉ ነገሮችንም ወደዚሁ አምጥተን እናጋራቸዋለን ማለት ነው። እሺ እንኳን ደህና መጣ። እንኳን ደህና ቆየን። ያው እንደ ጠያቂና እንደ ተጠያቂ ሳይሆን እንደ ተወያይ ሆነን እቺን ጉዳይ ያው ብዙ ለፍተንበታል፣ ብዙ ታትረናል። በፍኖተ ጽድቅ ጉዳይ ለውጦች ቢመጡ ይህ ፍኖተ ጽድቅ የተባለው ተቋም ለቤተክርስቲያናችን እምርታ ነው። ያለው አቅም በተለይ በዘመናዊነት ደረጃ ስናይ ብዙ ደሳስ የሚሉ ነገሮች ስለነበሩ ቀኖና ቤተክርስቲያንን ጠብቆ መጓዝ እንዲችል በጣም ብዙ ትግሎችን ያደረግንበት ሁኔታም ጭምር ነበር፣ ከሁለት ወራት በፊት ማለት ነው። እንዲሁም የተዛቡ ስርዓታቸውን የጣሱ ዝማሪዎች በቲዩብም እንደዚሁ እንዳይለቀቁ ትልቅ ጥረት አድርገን የመጨረሻ ውሳኔው እንዲወሰን ምክንያት ሁሉ እስከመሆን ደርሰን የነበረበት ሁኔታ ነበረ። ይህም ተቋም አክሰፕት አድርጎት ነበር ችግሩን ጉዳዩን ማለት ነውና፣ ነገር ግን ከጊዜያት በኋላም ተመልሶ ሲመጣ ይኸው ነገር መልሶ በጣም በሌሎች ኔጌቲቭ ነገሮች ታጅቦ ሌላ ተአምር ይዞ ነው የመጣውና ከዚሁ ጋር በተያያዘ የተለያዩ መወያያ ነጥቦችን አንስተን አንዳንድ ነገር እንላለን። እንደው ፍኖተ ጽድቅ በጥቅሉ ሲቃኝ ምን አይነት ነገር ነው ያለው የሚለውን ነገር ትንሽ ብናነሳው መልካም ይመስለኛል። እሺ አመሰግናለሁ ተዳያው። ቀደም እንዳልከው ፍኖተ ጽድቅ የቤተክርስቲያንን ስርዓትና ቀኖናን ጠብቆ ቢጓዝ ለቤተክርስቲያን ሀብት ነው። ይሄን ንግግርም እሱ ፍለፊትም ተናግረናል። ከዚህ በፊትም በነበሩን ብዙ ስብሰባዎች ላይም እኚህን ፖይንቶች አንስተናል። ለቤተክርስቲያን ሀብት ነው ፍኖተ ጽድቅ። እንዴት ብዬ ልግለጽልህ? በእሾህ የተከበበ ወይን ነው። እሾሁን ገልጸው ወይኑን ልትበላው የምትችለው ነው፣ አሊያም ደግሞ እሾሁ ወይኑን የሚያጠፋው ከሁለት አንዱ ነው እና አሁን ላይ አሁን ብቻም ሳይሆን ከዚህ በፊትም በነበር ባለመግባባት ወይም ደግሞ ከቤተክርስቲያን ቀኖና ውጭ የሚለቀቁ መዝሙራት ሌሎች መዝሙራትን ብቻም ሳይሆን አንዳንድ ኢቀኖናዊ የሆነ ስርዓቶችም ነበሩ እና በነዛ ዙሪያ በጣም እንዳልከው ቅድም እዛው ቦታው ድረስ እስከ መሄድ አንስቶ አምስት ስድስት ስብሰባዎችን እስከ ማድረግ ጀምሮ በጣም ብዙ ብዙ መስዋዕቶችን ከፍለናል። ያው በኋላ ላይ በዝርዝር ከነመረጃዎች ለህዝብም የምናወጣ ይሆናል ማለት ነው።
በጣም ጥሩ እንግዲህ ያው ፍኖተ ጽድቅ እንዳልከው በእሾ የተከበበ ወይን ብለህ ጥሩ ገለጻ ገልጸዋል። ይሄን ሳቤ مناسبበት ጊዜ ስለነበረ በርካታ ስድቦችን እየተቋቋመ በጣም ብዙ ትችቶች ነበር ወጣቹ ድምጽ አጥቶንም አትናገሩም የሚል ብዙ ምዕመናን አይጥማቸውም ነበር እነት ለመናገር በቃ እንዲ ጆሮ ገባ አይደለም ያሬዳይ ዜማ የተለየ ዕውቀት ላይጠይቅ ይችላል በቃ ቤተክርስቲያን እለት እለት የሚመላለሰው በጆሮ ሊለየው የሚችል ነገር ነው ምክንያቱም ቤተክርስቲያን ስርዓቷ ለመመናኖቿ የሚነበብና የሚገባ ነው ከዚህ በመነሳትና አሁን አሁን ግን እነት ለመናገር በቃ ወይኑ እየመነመነ እሾኩ ያያየለ የመጣበትን ሁኔታ እንመለከታለን እንደው የነበረንን ቆይታ መዳሰስ ስለሚያስፈልግ ፍኖተ ጽድቅን በቅርበት ነገሮችን ለመረዳት ጥረት በማድረግ ሚዲያው ላይ ባለው የጩኸት ልክ ብቻ ሳይሆን መሬት ላይ ወርዶ ነገሮችን ወደ ውጤት ለመቀየር በሚያስችል መልኩ ብዙ ጥረት አድርገናልና እቺን ጥረት ማነሳሳት ይተበቀብናል ምክንያቱም ቦታው ድረስ ተከይዶ ጠንከር ጠንከር ያሉ ጥያቄዎችን ጭምር ይዘን የርንበት አጋጣሚ ነበርና ከዚህ ጋር ተያይዞ የተከሰቱ የተለያዩ ነገሮች አሉ። ይሄን ማንሳት ይገባል። እሺ እንደው ይሄ አጠቃላይ ስብሰባዎቹን ስናደርግ የነበሩ ስሜቶችን ብናነሳሳቸው መልካም። እንግዲህ ቀደም እንዳልነው እኛም መፈክ መሪ አለን ለራሳችን አይደለ ይሄ ዝም ብሎ የሆነ ነገር ሚዲያ ላይ ስለጨው አንጮ መረጃዎችን አጠናክረን አባቶችን ጠይቀን አማክረን ነው ቪዲዮ ስንሰራ ምንም ጊዜ ከዚህ በፊትም ያው አብረን ስለሆነ ማለት ነውና በዚህ በፍኖተ ጽድቅም ጉዳይ ሚዲያ ላይ በጣም ከመራገቡ በፊት እኛ ይሄን ጉዳይ ዘነው ነበር ነገር ግን ቀደም እንዳነሳ ነው የቤተክርስቲያን ሪሶርስ ስለሆነ አንደኛም ተመልሻለሁ የሚል አካል ስለሆነ ተመንፍቅና ተመልሻለሁ የሚል አካል ስለሆነ ይሄን አካል መግፋት እንዳይሆን በሚል አባቶችን በመያዝ የሚመለከታቸውን አካል በመያዝ በጣም ብዙ ርቀቶችን ይደናል ምንም አይነት ስጋዊ ጥቅም ሳናገኝ ብዙ ስራዎቻችንን በድለን ብዙ ነገራቶቻችንን አተን በጣም ብዙ ርቀት ይደናል በፍኖተ ጽድቅ ጉዳይ ማለት ነውና ካንዴም 4-5 ጊዜ በላይ ስብሰባዎችን አድርገናል ከቀሲስ ታጋይ ጋር በመሆን በሃይማኖት ተቋማት ቢሮ ካንዴም 4 ጊዜ በዛ ከአቡነ አብርሃም ጋር በመሆን ደግሞ የመጨረሻው ስብሰባችን አይ ቲንክ አቡነ አብርሃም ይመስለኛልና እዛ ላይም ስብሰባ አድርገን ብዙ ምላሾችን አይተናል እኔ ይሄን እዛችን እንደተሳካ ከማንሳቴ በፊት ግን በአጠቃላይኛ አድለ ቢሶች ነን ይሄን ምልበት ምክንያት ምንድነው አንድ አባት የለንም ይሄን ነገር መረጃ ሰብስበን የሚመለከተውን አካል ሁለቱንም አካል አመተን ለቤተክርስቲያን አድርገን ሐሳቦችን በመንሰነዝርበት ጊዜ እነዚህ አካላት አንድ ምርምጃ የተወሰደ ነገር የለም የተሰካከለ ነገር የለም ዛሬ ላይ እንድንወያይ ያደረገው ያ የከፈለው መስዋዕትነት ባለመስተካከሉ ነው ፍሬ ባለማፍራቱ ነው ወይም ደግሞ አባቶቻችን ወይም ቅዱስ ቤተክርስቲያን ምርምጃ ባለመወሰዷ ነው ባለማረሟ ነው ይሆናል ይሄ ሁላ ችግር የመጣውና በፍኖተ ጽድቅ ጉዳይ እንደተባለው በጣም ብዙ መስዋዕት ከመከፈላችን ባሻገር እንተችም ነበር ቀደም እንዳልከውና ለምንድን ነው ቪዲዮ የማይሰሩት እነዚህ ሰዎች ምን አግኝተው ነው ምን ተጠቅመው ነው የሚል ብዙ ስድቦችን እናስተናግር ነበር እዛው ቦታ ድረስም ሄደን የሚገርምት ሄዳ ያው ታቋለ እዛ ያለውን ሁኔታና አርብ ሙሉ አርብ ነው በብዛት የምትሄደው አርብ ቀኑ ሙሉ እንትን አዳራሹን ነው የምትጎበኙ ማለት ይሄ ፋብሪካውን ሪሶርሶቹን የሚመረቱትን ነገር ነው የምትጎበኙ መጨረሻ ላይ ነው ስቱዲዮ የምትገባውና ስቱዲዮ ስትገባ ብዙ ፖይንቶች ይዘን ነበር መጠየቂያ ሰዓት ግን የለም ትጎበኛለህ ትጨርሳለህ ከዛ በኋላ ወደ ትሄዳለህ ጉባኤ አለ ሰራተኛውም ይመጣል ይገባል ከዛ ምንም ታይም የለም ከዛ ወደ ራት ይባላል የኛ ግሩፕ ታቃለ የነበረው ከዚህ ተነጋግረን ነው የሄድነው እና ተከፋፍለን ነው የሄድነው የሆነ ሌላም ስራ ስለነበረብን የተወሰነው አካል እዛ የተወሰነው አካል እዚህ ሐሳባችን ግን ጨምቀን ተመሳሳይ ነበር ይዘን የሄድነውና ከዛ ውስጥ አስተባባሪ ነኝ የሚል አንድ ሰው ነበር ታቋዋለህ አንተ ጠርቼው ነው ለምንድነው ጥያቄ አንጠይቅም ለምንድነው የመጣ ነበር ፐርፐዝ ምንድነው ጥያቄ ካልጠየቅን ብለን ይሄ የመሳሪያዎቹ በጣም የተጋነነ ማቀነባበር እና ኦርቶዶክሳይ ገና መዝሙሩን ስሰማው ልክ አሁን ለምሳሌ መዝሙሩ መግቢያ አለ አይደል መዝሙሩ መግቢያ ስሰማው የኢትዮጵያ ኦርቶዶክስ ቤተክርስቲያን የከሌ መዝሙር ነው ብለ ተገምታል አትገምተውም ያን እና እነዚህን ይዘን አንዳንድ የመሳሪያ ጫዋቾች የክራር አጫዋቾች ልክ እንደሚገረፍ አይነት ነገር አለ ይክራሩ ተለያዩ ከቤተክርስቲያን ቀኖና ውጪ የሆኑ ነገራቶችን ነበሩና መጠየቅ በመንፈልግበት ጊዜ ምን ጠይቀው አካል የለም ከዛ ወደ ራት ተባላይ እኛ እንሄድም ነው ያለው የመጀመራችን አይኛ ራትም አንሄድም እኛ የመጣ ነው የሚመለከተን እኛ ሲጀምር ፋብሪካልን ጎበኛ የመጣ ነው ለዚህ ነው ይሄን ደግሞ መጠየቅ እንፈልጋለን ብለን ከጉባኤ ማል መጋቢያ አላፍን ጸጋያን አውጥተን ውጭ ይሄን ነገር ማውራት ጀመረ ይስተካከላል ተባለ
ራት ብሎ ተባለ አይ እኛም በላ ጥያቄዎቻችንም አልተመለሰም ደስኛም አልነበርንም ከዛ ወደ ቤት መጣን ማለት ነው ከዛ በኋላ በተለያዩ ግዚያቶች ስብሰባዎችን አድርገናል ቀደም ተዳ እንዳለው የፍኖተ ጽድቅ መዝሙሩን እንዲያቆም ምክንያት ከሆነ አካላት መካከል እዚህ ያለን አካላቶች ነን እና አንተ ለቤተክርስቲያን ሆነ ተመልሻለሁ ብለህ የምታስብ ከሆነ ነው ያልነው ቃል በቃል አንተ ለቤተክርስቲያን ተመልሻለሁ የቤተክርስቲያን ልጇ ነኝ ብለህ የምታስብ ከሆነ ልክ አውሪያ ቅዱስ ጳውሎስ የኔ ሥጋ መብላት ወንድሜን የሚያሰናክለኝ ከሆነ ለዘላለም ሥጋ ልብላ ቃል በቃል ያልናትን ነው የምናወራው ብሏል ስለዚህ ይሄ አንተ የምትለቀው ሌሎች ኦርቶዶክሳውያን የሚያሰናክል ከሆነ ማተው ለምንድነው ከቤተክርስቲያን ቀኖና ውጪ የመጨረሻው ንግግራችን እች ነበር በቃ ሻቆማለሁ ከዛ በኋላ ስር በስር የተሰሩ ሸፍቶች አሉ እነሱን ነው የምናወጣቸው እያንዳንዳችሁን በየሰዓቱ እያንዳንዱን አባቶቻችንም ሆነ በርግጠኛ እንዲህ ስንናገር ምንም ስለማንሆን ነው እኛ ምንም ማለት ምንም ምንን ተራዎች ነን ነገር ግን አቅም ያላቸው ለአባቶቻችን መረጃ ማድረስ ነበር የነበረው ያ ነገር ሊሆን አልቻለም አድርሰን ብዙ ነገር ምንም ማግኘት አልቻለም አሁን ግን ለምን እናወጣለን ለዚህ ነው አሁን ይሄው ይይተ ማስፈልጋግነቱ ለእያንዳንዱ ያለንን መረጃዎች ለምን ይያወጣል ምን ይራሱን አቋም እንዲወስድ አገናዝቦ ሆም ሳቱም አለ መርምሮ መውሰድ ያለበት ረጃ እንዲወስድና በጣም ብዙ ርቀት ይደናል እዚህ ጉዳይ ኦፍ ኮርስ እኔ አሁን መጨረሻ ላይ ሼካነሳው በጣም ከመደነቅበት ነገሮች ውስጥ ወይም ፍኖተ ጽድቅ ራሱ ለማሻሻል ሳይሆን ላለመሻሻል የሚወስዳቸው የተለያዩ ነገሮች አሉ ስልቶች አሉት አቶ ጸጋዬ ሲጠይቅ ውሰዱ ነው የሚለው እኔ አልቻው ውሰዱ ይላል ለመቀበል ግን እጅን ነው የሚቆርጥ በምን አይነት ነገር ከጀርባ በተለያዩ አይነት ጥቅማ ጥቅሞች የበለጠ አገልግሎቶችና የቤተክርስቲያናችን ጉዳይ የሚመለከታቸው ከፍከፍ ያሉ አካላት ተሳትፈውበታል ዝምታውም የመጣው ከዛ በመነሳት ነው ምንም የተለየ እንትን አይጠይቅምና ሌላው የሚገርመኝና በጣም እንደሚያስቀው ነገር ለምንድነው ይሄ እንደ ቤዝ ጊታር እንደ ሊድ ጊታር የሚገረፍ ነገር የምትጨምሩት በጣም እኛ ድርጅት ውስጥ እኮ 20 መኪና ኮንቴነር ቃዎች እንዲየመጡ ነው ጥያቄውና መልሶ አልተገናኝቶ እና በእንደዚህ አይነት ነገሮች ነው ነገሮች ይሄዱ የነበረውና የመጨረሻው ጊዜ ማስተዋውሰው ሊቀት ጓን ጋር በነበረን ውይይት ላይ እነዚህ ልጆች በቅቷቸዋል አዳምጣቸው ብሎ ጆሮን ያስገደደበት መንገድ በጣም ይገርመኛል ምክንያቱም ውጤት የመጣው እሱ ማዳመጥ ሲጀምር ማዳመጥ ባልጀመረባቸው ጊዜያቶች ውስጥ ግን ጉዳት ነበር እኛ ብፁዕ አባታችን አቡነ አብርሃም ጋር ገብተን ስብሰባ ለማድረግ በምን ሽርጉድ በሚባልበት ሁኔታ ውስጥ እሱ ቤተክህነት ውስጥ የተለያዩ ነገሮችን ፖለቲሳይዝ ለማድረግ ነው ሲሞክር የነበረው በቃ የሃይማኖት ስበቱን ይሄ ገንዘቡን የሃይማኖቱን ሳይሆን የገንዘቡን ስበት ለመጠቀም የተለያዩ አይነት ሰዎች ጋር የመድረስ አዝማሚያዎች ነበሩ ያን ሰሞን ከቤተክህነት ግቢ አልጠፋበት ሁኔታ ነበረው ፋይናሊም ብፁዕነታቸው ጋር ገብተን ይሄን ሐሳብ ካነሳን በኋላ ያው ጉዳዩ እንደሚስተካከል እርምጃዎች እንደሚወሰዱ ነበር እርግጥ ቤተክህነት ውስጥ ራሱን የቻለ ሌሎች ተጨማሪ ትኩሳቶች ስላሉ ለምን እንደሆነ ባናውቅም ይሄ ጉዳይ ግን ለምእመኑ በጣም አስፈልጊ ነው ምክንያቱም የምእመኑ ጆሮ እየተወሰደ ነው ምእመኑ የዝማሬ ቃናዎችና ጣዕሞች ከውስጡ እየጠፉ እየሄዱ ነው ያለው በአሁኑ ሰዓት ቲክቶክ ላይ የሚደመጡ ዝማሬዎች ፌስቡክ ላይ የሚሰራጩ ዝማሬዎች ሌሎችም ተጨማሪ ሚዲያዎች ላይ የሚሰራጩ ዝማሬዎች ለዛቸው ከቤተክርስቲያን ይወጣ የሸሸ የሆነ ምእመኑ እነዚህን ጆሮ እየለመደው መጥቶ ዛሬ በእነዚህ ነገሮች ነው የሚሳበው ዛሬ የነ ሊቀ መዘምራን ኪነ ጥበብ መዝሙር አምጥተን ብንጭን ማንም አያዳምጠው እና በእንደዚህ አይነት መንገድ ሰው ጆሮ እንዲሄድ እየተደረገ ያለበት ሁኔታ ነው ያለውና ፍኖተ ጽድቅ የሚጠየቁ ጥያቄዎችን በሙሉ የሚመለሳቸው በሌሎች አይነት ነገ በማይገናኙ ጉዳዮች ነውና ይሄ በጣም የሚገርም ነው እንደው ከዚህ ጋር በመነሳት ግን እሺ የፍኖተ ጽድቅን የዝማሬ ስራ አጥሰት ከምን አንጻር ልንመለከተው እንችላለን አሁን እንደ መከራከሪያ ሲነሳ ብዙ ጊዜ ፍኖተ ጽድቅ ብቻ አይደለም ያሬዳይዝም ዝማሬን ወይም ዜማን ያልጣሰ ዝማሬ የለም እሚል ነገር ይሄ በሩ ገርበብ ብሏልና ካልገነጠል ነው አይነት ነገር ነው እንደው በሩ ገርበብ ብሏል ሲግጥም አርገን ቤታችንን እንጠብቅ ከሚለው ገንጥለን ይለይለት ወደሚል ነገር እየተመጣ ስለሆነ የፍኖተ ጽድቅ የዝማሬ ስራ አጥሰት ከሌሎቹ እንደው በጥቂቱም ተጥሷል ብለን ከመናስባቸው ዝማሬዎቻችን ምን ለይበት ነገር ምንድነው እንደው ለመመኑ ወደም እንዲረዳ ማለት አሁን ቀደም አንስተናል አሁንም ደግሞ በስፋት ለማንሳት ቀደም አሁን ለምሳሌ አንድ ሰው እዚህ ጋር ጭቃ ቢነካው አይ ጭቃ ነክቶኛል ብሎ ሁሉን ጭቃ ይቀባ ማለት ያቺን ለመጥረግ ነው የሚሞክረው ወይንም ያቺን ለማጽዳት ነው የሚሞክረው አሁን ላይ ለጆሮአችን የሚከብዱ ብዙ ዝማሬዎችን እየሰማን ነው ከማናቃቸው ዝማሬ ኦርቶዶክሳዊ የማይመስሉ አሉ ተጠሳቢ ተጣሱ ቀኖናዎች አሉ ያሬዳዊ ዝማሬዎች ያልሆኑ ለጆሮአችን የሚከብዱ የነሳዩን ወይ
چپچپوی بمان لیه چو اینه از زمان مروج که بیت کسیان کانونا کلمر ناتو کار دگن باچه وچی اونو زیماوچین یه سامانو یه فنوت از رگو دگر مندن نوام آن دیا یه سویه ویم هیگلر سب که من فکر ناو کال با کارسیه نگران لن ناسگر مولو ساتلایت هچون یکفله آدراش هچون یکفله رسون دو نکال با کار نگرونه لیه با زبان نبرد بتگیزه یعنی اسو کفر نداره گنا نگران این راسو کراسو آن دبتر میسامانو یی سو باکم یه بالاس اگر نمانه تو بالا ماهی بگن زب آکم یال لوسونه یوتیوب گا من اتاقلو یه نی پوینت هنگی زیگا یوتیوب گا اونات یوتیوب گا نزی فریکشن میفته رو که یوتیوب میگنیون گن زب فلگوت نویند داتن یی سو بگن زب یه بالاس اگر سوت نه منم یان اگر ما اتر آرگوله تایلم من اهلم آگین پونوس تلی آن اهلم زیگا با میبال نگر مایدل تادیم من دنیا ویه سو که یوتیوب نه نزی مزمروش کامل که گاه تایزو این ولی فریکشن میفته رو چگروش من دنیا بله ساسا یونا گتتر اتران یونا علامه هلو مانه تم که باگراوندو گا تنسته آهونگا یه تفتر اصلا لو نگر اونت کلبوی تمله ساسو که بیتا کسیان نمیدم لبوی سب بران لیکن داره کدوس پاولوس پاولوس که تمله ساسو لبوی سب رو فسون برانا یه برانا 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 ریت تبالو لیکن دزا هلو یه سوم لبیتا کسیان تمله شاد لو کاله بیتا کسیان نک انونا کما کبر الفو ماسک بر میچن سومون بین برابر آهون زیگا بزیر سگودای مورات هنن برابر یه سوی اونت تمله ساسو کنه یا دلم پویت. سر لذی میمان کامو بلوی تیکا. لمن دن بايلکس. یوتیوب بايلکس من دن نمی گویم بات. لبیت کسیان کت ملسا باوش بیت کسیانم بیاسر را باوز. یه تاچ گروتن بیا بالا. بیت کسیان متفکر دون سر. تابکو بیاست تابک من چگر. گنیار لامیون علونا میمان کامو بلوی گن زبی کبان. یا تعدس واینات سرعت یه تکنایون باتی علی. دی مزبور چون کس سماچو. لمسالیان یه زمماریان مرکات لایه وی یه مزاف مرکات لایه من سما و مزمور نه استودیو تا کارسون میاد آموزموری لایه من دن نه آلامو اونه تا اون نهایتی میزمورت مزمور کزی لایه یالوی ایلایه اینه ایلایه نه میمونو لیت ایکا بن من دن یه چیز هوی آلامو زنبلو سو آهن لایه برگت یه نگه ستر نگر وقت آم کریستن نه یک باس و کالن وست کاری میساده بنویی بذار مت ایک قوم بلو مگن ازم یلم بینیا با ابزاریم یلم نه مت ایک علبه لام من دن یه سوی من دن نو من فلگونو متوالی مت آسوده من دزیار میسوارن این مت آس آبته سوورنو کنوناون چرا سو زونه گرچه ادربونو یان بلا لاینم مت تواله بگ اون کان مت بیشک سیار ماکف سلونه بارگا نگرگن یاینه علو نگرند دزای ثرلم ممنونی تایی قبل تلک تادسوای عینت اسراری علبت تادسونو بر تگنت لو خودت اندوم یه نرسی میشاد بتالن دانس آندی آندی نزی یه ناس سگر مزمور لای کمی سما یه نیاره اندادی و تام لجورو میکرد نگر میسما نگر آلا نه میمنو یه لیاکی گبر تادسوایی سراندونه مال کزیگارا یه ازل نان سوم میچلو ازاو فنوت هست کوست یه نبرو به سرعتی نه یه نبرو یا سرعتی نه آگلگه ازا تچم کن اندند نه مکنی اتون گیبیوست فابریکا است سلونه یه نگری آلا ازاست یه نبرو سرعتی نه چوته تو بته لیاکی نه تمنگر میدیاله یه ناسام که کارگران جمرو کاسری منسو سوچ مرجع لمستات مکروال چه امکان نبر ودم آن نیت بلند نبر سرعت هات اصول سرعت بچه ادالم دوغمان هات اصول یه میل نگر تنستوال یه نسال نه بتم به میگر منیتا تنساس های کال نو گلوم میآوتا من علبتم بزیو بینیا و میڈیا به منکر میڈیا النزین وندم مهتوچ اندامنم بلن عمت تا لماکر و مکرالن بزوچی فرالو میفرو بات مکنی ادمو یا و یه هایل نه یه ماس فراری نگر علبه بن بمیل نه بازی اینت نگر نونگدیه نگر یه تا تریالو گذاه هایمانو تلو هایمانو تدگمو سو بفکادو هگن سرعتن تبکو هایمانو تایسی تو چنانکرو مینورب ببیتنو دلنا ماسفرار از دیگر لمنندمیگوا گرای میگابانو نگرگن این نگر یه تا مردنم میامتان یه گدم تاکسلال لبته میمنو مکلل مچال سلامی تبکبن زاری زاری کدست بیت کرستیانه چن ببزوی سرعتن نه یه گد قصاتو چوستی علی چبت وقت سلاحونه بازینیا و دگمو موسادی لبت مأمنو بلند سلام من نامن ایامتان مرجال ما قبل این مکرال نه بته چالو آکم سلزی خزیمی و تو آکالات به مولو میلود سرعت بیت کرستیان تا تصور مکنی اتوم وسط تجرب تو که کامیرا بفیت نه که کامیرا جربا امیدر رگونه گروش فتصم لیوچ ناتو اگر گروچی ترالو تلیلک سمی علی چو بیت کرستیان آشن سوچی گابزالو که تغییر و حالا بهترم یک گزارو این بهترم یه تلاعیون گروچی در رگان سیبلو سیتا تو یه تلاعیون گروچی در رگو بعد بد کامیرا و چه مرسای کاری کار رسانو لمن با حالا فنوت هست که دامین نسبتی یا که چه بامولو النزی عقل گروچ نبرو لمالت نه لمس والندی مچ عقل گروچ به تلاعیون تو نیتا بیگنیم بیبلوم بیتا توم
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ዶግማን ቀኖናን እስከተጠበቁ ድረስ እዚህ ቦታ ላይ በስተት ሊገኙ እንደሚችሉ ቶለሬት ማታደርግበት መንገር ስለሌለ አገልግሎቶችም ወጥቶ ይሄን ነገር መናገር መቻል ይጠበቅባቸዋል ወይም በአጠቃላይ እዚህ ላይ ንቁ ተሳትፎ ማድረግ አለባቸው የሥርዓት ተሳቱ ግን እጅግ በጣም አሳሳቢ አሳሳቢ ነው ሊተኮርበትም የሚገባ ትልቅ ጉዳይ ነው ከዚህ ጋር ተያይዞ በጣም ምልክት የሚሰጡ ሌሎች ጉዳዮችንም ጨመቅመቅ አድርገን አሁን የምትመለከቷቸው ከፍኖተ ጽድቅ ጋር የተያያዙ አስረጂ አሳማኝ የሆኑ ቪዲዮዎች አሉ እነዚህን ተመልከቷቸው ከተመለከታችሁት በኋላ እንመለሳለን ለምሳሌ ነው ኢየሱስ ይማልዳል ያማልዳል ሳይገማት ወይ ደግሞ በቲፎሱ አይደለም እንደገና ደግሞ ኢየሱስ ያማልዳል ሲል እንዴት ያማልዳል የሚለው ጭምር ትንታኔ ሰጥቻለሁ ለምሳሌ አሁን ብዙዎቹ ኢየሱስ ያማልዳል ይሉና የሚያመጡ ትንታኔ አለ አይደል አንድ አባት የተናገሩት ነገር አለ ኢየሱስ ያማልዳል ማይባልም ኢየሱስ እንዴት ያማልዳል የሚባለው ለካለው አሁን ኢየሱስ ያማልዳል ከሚለው ይልቅ ግን እንዴት ያማልዳል የሚለው ለቢወራ ያውቃል እንዴት ነው የሚያማልደው በመውደቅ መነሳት እንደ ሌሎቹ ምን ማለት ነው ስለዚህ ከዚህ በፊት በተለተለው ትንታኔ ላይ ኢየሱስ ያማልዳል ስለ መስዋዕት ሆኖ ከመቅረቡ ጋር ተያይዞ ለእግዚአብሔር መሰላለፌን እነግራለሁ አሉ አንተም ልብህን አስተውል ስለዚህ ቅዱስ ሁሉ በብቻው ጊዜ ወደ አንተ ይለምናል ብዙ የጥፋት ውሃም ወደ እርሱ አይቀርም አንተ ለእኔ መሸሸጊያ ነህ ጣርም ጠብቀኛ ነህ ከከበቡኝ ታድነኝ ዘንድ ደስታዬ ነህ አስተምርሃለሁ በምትሄድበት መንገድ እመራሃለሁ ዓይኖቼን በአንተ ላይ አጠናለሁ ወደ አንተ ላይቀቱ በልባብና በልጓም ጉንጫቸውን እንደሚለቅሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁን በኃጢአተኛ ሁሉ መፍረድ አለበት በእግዚአብሔር የሚታመነው ግን ምሕረት ይከብበዋል መንክር ሚዲያ ከእናንተ ጋር ቆይታ ያደረግንበት ያለው ልዩ ጉዳያችን ፍኖተ ጽድቅና የጀርባ ሴራዎቹ ምንድናቸው የሚሉትን ከወንድሜ እሼ ጋር ቆይታ ያደረግንበት ነው። በቪዲዮ እንደተመለከታችሁት ፍኖተ ጽድቅን ተሐድሷዊ እንቅስቃሴ ውስጥ አይደለም ነው የሚለውን በጥራት የምናይበት ነገር ተመልክተናል። ፍኖተ ጽድቅ በትክክልም አሁን የሚገኘው ተሐድሷዊ ወይም ደግሞ የተሐድሶ መናፍቃናዊ እንቅስቃሴዎች ውስጥ ነው። ስለዚህ ይሄን እንቅስቃሴ ምናልባት ለመመለስም አይ በቃ ብሎ ለመለየትም አቅም ያላት ቤተክርስቲያን ናት ወይም ደግሞ የቤተክርስቲያናችን ከፍ ከፍ ያሉ የበላይ አካላት እዚህ ላይ ውሳኔ ያሳልፈው ነገሮች እስከው ግዘት ደረጃ እስኪደርሱ ድረስ ያው ነገሮችን በትግስት መጠበቅ ግድ ይሆናል። ነገር ግን አጠቃላይ የቀኖና ጥሰትን በተመለከተ የዶግማ ጥሰትን በተመለከተ ነው ቪዲዮ ውስጥ በደንብ አስረጂ የሆኑ ነገሮች ቀርበዋል። ስለዚህ ፍኖተ ጽድቅ በትክክልም ተሐድሷዊ እንቅስቃሴ ውስጥ መሆኑን ማሳያዎች ናቸውና
كزي غربتي هذا لنلو يمنشلون نجار يمشي الرشانة طب إن إنسانة مراقب براشن من تكل النمي هونو أشين ده يفنو تصير كتحدث سوا يتلموش مني مثلا لو هم كي أكلنا شو نجاروش بقولو قطمن قطعمن بزوم الرجوج من ديو جاتن لي يجب بيا ينم سلونا إن ده تحدث سوا يتلموش من دنا شو الزليس من هنا تنجاروش ما هو سدي تبقى بثال كزي بوهالا مسامري على بيتنياهم كن النزي أكلات قا ويجيل تجرب نورنا يدلم ويبتكم عدلم ويمنو بدم برادلم مزمورون كاقوم بوهالا جيك بتأم وداجوتشن بكنياتهم على ما تشيني نبرة النزي تبقى كلو مزمورات لما من جورا يجبو تعدو سوينا تجيب تكسيان يدلم ياريدا يدلم بميل نبر بزو اسم سباقين سنادر جين نبرونا النزي مزمورات ملاك كاقوم بوهالا ينب كان نسوقا ينبرنا ويجت جنونا سلام وين نبرة لك إيه تجرم يمتاو مزمورون سيلكونا تجرم ماهنم يتنساو مزمورون سيلكونا فلازي أهونم كدمن دالنو يساو من دنا على ما بلو أرثوذكسي اللي تيجي قبل لمن يوتيوب ولا إنذاجات بقومة لمن لمن من متعد فلقة إنذاج يتملس ساو إندم يدبر كمان تمنا تدان دالو تادسواي أسرارون كمان ساتي بفيت قل يهن يا تكاوس شو هذا قنيان ada ya bet amno chikaw jigrin yale sallesawna kaza bwala shoho bet am yagenyna shoho igoda gudat allawna lik endezi hulu ahun la yemnaayacho males desha nager nacho bwala shoho alle ko ala tola itadebeka shoho bwala la begudat yemigelles betekristiyanam bemegudat bemitay aidellem bwala la gin bemigoda nager yemigelles mata kahunu gin ihen nager meleyet asabi alle bet andenya ቀደም እንዳልከው ቤተክርስቲያንና ቤተክርስቲያን የበላ አካላቶች ቅዱስን ወደስን ጨምሮ እነዚህ ነገራቶች የመፍታት ኃላፊነትም ግዴታም ያለባቸው እነሱ ናቸው። እኛ እዚህ ጋር መረጃዎችን ሰብስበን ለህዝብ ከማሳወቅ ለነሱ አድርሰን ተነጋግረን ስንጨርስ ነው ወደ መመን የመጣነው። ስለዚህ ይሄን የመፍታት ዋንኛው አላማ ወይም ደግሞ ዋንኛው ባለቤቶች እነሱ ሆነው ሳሉ እኛም እንደ ሰላሴ ልጅነታችን እንደ ቤተክርስቲያን ልጅነታችን ግን አንደኛ መመኑ እንዲተነቀቅ ከእንደነዚህ አይነት ታድሶ መዝሙሮች ምንድነው ቤተክርስቲያን አስተምሮቷ ምንድነው አንደኛ ሰው ቤተክርስቲያንን ሳያቃት ስለ ቤተክርስቲያን ግጠኛ ሆኖ የሚያወራል ስለዚህ ቤተክርስቲያን አስተምሮዋ ምንድነው መዝሙሮቿ ያሬዳዊ መዝሙር ምንድነው እነዚህ ነገራቶች መመኑ በደንብ ከተገነዘበ በኋላ እነዚህን ታድሶ አይንቀስቃሴዎች መመን ራሱ ሊገታ ይገባል የኛው ሰው አይደል ያያየላቸው ቫይራል ይወጣ አይደል የኛው ምንላቸው ሰዎች አይደል ከዛ ክሮፕ አድርገው ቲክቶክ ላይ ኢንስታግራም ላይ ፌስቡክ ላይ የሚለቁት ስለዚህ ቆም ብሎ ተባባሪ መሆን የለባቸው ቤተክርስቲያን የመዳን የመናድ ስራ ውስጥ ተባባሪ መሆን የለባቸው ቆም ብለው መመኑ ሊያገናዝ ይገባል እጅ ከባድ እንዳልኩት ቀደም የጭቃ ውስጥ ሹ አይነት ሌሎች ታድሶች አሁን አሰግድም ፍለፊት የምትዋጋው ነገር የምታየው ነገር ስለሆነ አንደኛ ተገንጥሎ ይወጣ ነገር ይሄ ግን አብሮ ያንተ አካል ነው የሚመስለው ነገር ግን ከውስጡ እጅ ከባድ ምእመኖችን አሳልፎ ለተኩላ የሚሰጥ እጅግ አደገኛ አሰራር ስለሆነ እንዲጠነቀቅ እኛውንም እነሱ በቤተክርስቲያን ስርዓት አክብረው በዚህ በቤተክርስቲያን ልጅነታቸው እንዲቆዩ ነው የምንፈልገው ማንንም ከቤተክርስቲያን ሊወጣ አንፈልግም ነገር ግን ይሄን ታድሶይ አሰራር ግን አጥብቀን እኛ ኦርቶዶክሳውያን ባለም ዙሪያ ያለን ቤተክርስቲያን ልጆች ነን የምንል ቤተክርስቲያን ልጆች ነን የምንል ሰዎች ይሄን ነገር አጥብቀን ልንቃወምና ልናስ አስከብረን ልናከብር ይገባል ይላል ወነተ ነው እንግዲህ ተሐድሷዊ ዓላማዎችና አጠቃላይ እንቅስቃሴዎች በቅድስት ቤተክርስቲያናችን በተለያዩ ጊዜያትና ዘመናት ቅርጻቸውን አይነታቸውን አገባባቸውን እየቀየሩ ቤተክርስቲያንን ሊያጠቋት የሞከሩበትን ሁኔታ እናያለን። በእኛው ትውልድ ውስጥ እንኳን ብዙ ነገሮች አይተናል። በ1989-90 አካባቢ አሁን ደግሞ በጋሻው ደግሞ እንደዚህ ወጡበት ታይም ላይ የነበሩ አጠቃላይ እንቅስቃሴዎችን አይተናል። ምናልባት በተሐድሶ ደረጃ ከፍ አድርገን ስሙን ከመናነሳቸው ዙሮ ሶስተኛው ለነለው እንችላለንና እነዚህ ሶስቱም ግን የተለያየ አይነት መልክ ነበራቸው። ምናልባት ያሁን ሶስተኛው ፍኖተ ጽድቅና ሌሎችንም ጨምሮ ምንመለከተው በዝማሪ አገልግሎት ቀስ ይያሉ የሞሰድ ዋሃሲ ውስጥ ያሳሳቀ ነው። በቪዲዮ እንደተመለከተው የፍኖተ ጽድቁ ኤልያስ እንዳለው ነው ቀድመህም ማጥፍር ቀድመህም ማጥክሳን እና በእንደዚህ አይነት ሁኔታ ውስጥ ነው ነገሮችን ለማለማመድ የሚሞከረውና የታድሶ መናፍቃንን እንቅስቃሴ በደንብ መመኑ ሊረዳ ይገባዋል። ከዚሁ ጋር በተያዘ እንግዲህ በቤተክርስቲያናችን በጣም ከባድ ፈተና ካለባት ጉዳዮች መካከል አንደኛው የሚመለከታቸው ባለድርሻ አካላት በጥቅምና በገንዘብ በተለያዩ ድለላዎች ይወሰዳሉ። በዚህ አይነት መንገድ ነገሮች በጣም የዘገየ ውሳኔ ይወሰንባቸዋል። ምናልባትም በቀጥታ የሚመለከታቸው አካላት በመዋቅራዊ ማሻሻያ ሁሉ ተገልብጠው ወይ ምናምን ወርደው ሌሎች ተሾመው ምናምን ነው እንደ አይነ ነገሮችም እናየውና
ايه قداي يا هيمانوت قداينو يا هيم يا ماهتب قداينو يهلو النا قداينو يدوق ما قداينو كأنه نايتو فيت قداينو كذي بلاي مياس حسب النجار يعلم سلزي مين ملكة تاتو بيتك سانا كلات فنوت هتصدقنم وده تشعل من غير النص دعلم بلاتو على تو ارجت عندنا ممهر تصفى موسى ساينا توش واتو ميديا لي بقول لي فيسبوك جت وتشاتو اللي نبتهم بلا وياسنا ببتهم يتعطى فترة النجار جن عندي عينت راسم بتشي ما قل لرم الجوش بتشا سايو أصل فوي مستطم بقى هنا جر كاك ما تشم بلاينو بيتا كريستيان تاوجزو بلو مستطم سرام سرات ما تشال على بيت كوميتي ترجع عند سو سنتنسيل سي سيم ميتشلون بتشا سرتو زورن ديل وين نامن ايدلم بيتا كريستيان عم نابت هي قدة مفتيس كلام تدرس ملص عصر كبين بلانو سلزي بزي عينت منجد وتيت مجنيت ما تشال ينور بتال مين ملك تاتو بيتا كريستيان عكالات عونم بفنوت تصرك قدة ما هدقم ارمي جامع وسادة اللبت واندمي اندتا ناقر كوشي ما ننسو بيتا كريستيان اندتا فابات هتفلق اندتا فابات على مفلقوا ايه بدوغمان بيتا كريستيان عقافي يموهنو انقرنو ايه بتاعدسو منافقان تدقاقامي اند زيهن التسات اندي درس باتي ميادر قونا مي ملكة تحجو اقالات باكاتو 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 اهنم ايه اننا تياج ليلو اتشنم ايه بچاي دلم يفنو تصدق عجابي ونو اقل قوشام አፌክት የሚያርጉ በየሚዲያ የሚታገሉ የነሱን ነገር ወደ ህዝቡ ለማስረጽ በግላቸው የሚታተሩ እነዚህ ነገሮች ቆም ብሎ መፈተሽ ያስፈልጋል በቅርብም ከመንፍቅና ወደ ቤተክርስቲያን የመጡ አካላት አሉ እነሱንም ደግሞ ደጋግሞ ማየት ይጠይቃል ምክንያቱም በትምክህት እየቆሙ እየተመለከቱን ስለሆነ ቤተክርስቲያን የሰጠቻቸውን አደራ ዝቅ ብሎ ቤተክርስቲያን አድምተዋታል ወጥተው ሄደው ርቀው ብዙ ነገር አድርገዋታል ሲመጡ ትትና መኖር መቻል አለበት ያለ ትትና የሚኖር አገልግሎት قوم بلو ليفتش يمجبوا نونا بيتا كريستيانا تشل لتايو يجبال لما لتنو اندو شي قويتا تشل لما تناكك بتكلو اندو كزيو غار بتي هذا يمج ارشا ملك تمي هون نگر قال اني قدم بيالو تنش زيغا اني كثير دام اللي يبال حساب على كثير دام اللي يبال حساب دمو مندنو اني كزي بوحالا نزي مي ملكة تاتو عقالات وچ مرسي ستعلو بيالا سب ያን ርቀት በጣም በጣም ባሪካሚ ሁኔታ ብዙ ይተባል ብዙ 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 ይደናል እኔ ቢያለው መግቢያ ላይ ቀደም ስንል እኛ በዚህ ዘመን የተወለድን ትውልዶች ድለቢሶች ነን የማውቃለን ለቤተ ክርስቲያን የሚቆም አካል የለም እኛ ዝም ብለን እንደ ውሾች የሚጮው ውሾች ነን ምንም ዝም ብለን ባለቤቱ እንዲነቃ ምንጮው ውሾች ነን ሌላ ነገር አይደለንም እኛ ወይ አቅም ኑሮን ምናሰካክል አይደለንም የሆነች ግን እንደሆነች ነገር ስናይ ግን ጮክ ጮክ ብለን ባለቤቱ ተነስተው እንዲያጣራ ይሄ ነገር እንዴት ነው አንድ በውሻ የሚጠበቅ ግቢ ውሻው ሲጮ ባለቤቱ ይነሳና ሌባም ሆነ ዝም ብሎ የሆነ ድም ተራ ነገርም ሆነ አጣርቶ እርምጃ እንዲወስድ እንዲጠነቀቅ ለማድረግ ነው የኛችን ችሎታችን በዚህም በጣም ብዙ ነገራቶችን ከነመረጃዎች ይዘን ሄደን ማንንም ለቤተ ክርስቲያን የቆመላት አባት የለም እድለቢሶች ነን ሁሉም ራሱን ስለማበልጸግ ራሱን ከቤተ ክርስቲያን በላይ ሆኖ ስለመታየት እንጂ ለቤተ ክርስቲያን የሚጫናቅ ሰው የለም። ማመር ካለይ በሉኝ ማንንም አንጥሉኝ እኔ ከነመረጃው ይዤ እወጣለሁ። እዚሁ መንክር ሚዲያ ላይ እኔ ይዤ እመጣለሁ። እስኪ እዚህ ኮሜንት ላይ ገብቶ ማመር ካለይ ለቤተ ክርስቲያን አለ ይበለኝ። ካለይ ካለይ አባት አለ ይበለኝ። እያንዳንዱ መረጃ ስላለ ነውና ይሄንንም እንለው በትምክት አለም ደክሞን ስለሆነ ነው። አሁን እኛ አሁንም ይሄንንም ስለፈነቱ ዝርቅም ስናወራ ሌሎች ታያዝ ጉዳዮችን ስናነሳ ይሄ ይሄኛው አካል መልስ ይሰጣል ብለን አይደለም። ምእመኑ ከእንደዚህ ከተቁላ ራሱን እንዲጠብቅ ከዛ ውጪ ግን መፍቴው ምእመን ላይ ነው ያቺን መፍቴ ግን አሁን አንናገራት ምናገርባት ጊዜ ይመጣል ያቺ መፍቴው ምእመን ላይ ነው ከዚህ በኋላ አቅም ያለው ኃይል ያለው ምእመን ላይ ነው ያቺን ግን ጊዜ ስጡን እግዚአብሔር በፈቀደ ጊዜ ከነመረጃው ለምእመን ይዘን እንመጣለን ከዛ ውጪ የምለው የመጨረሻ መልእክት የሚሆነው ፍኖተ ጽድቅም ከተመለሰው ነው ለቤተክርስቲያን አስቦ ከሆነ ከዚህ ስራዎቹ ተቆጥቦ የቤተክርስቲያንን ስርዓት ቀኖናዋን ዶግማዋን ትውፊቷን አክብሮ ለቤተክርስቲያን እንዲጓዝ ሌሎች የቤተክርስቲያን ባለድርሻ አካላቶች ደግሞ ከቅዱስ ሲኖዶስ ጀምሮ ባካቸው ምንም መለመንም ስለደከመኝ ቤተክርስቲያናችሁን አስቧት እኛንም አስቡን ደካሞቻችሁን ይሄን ነው የምለው ፍኖተ ጽድቅ እንዲስተካከል ምኞቴ ነው የቤተክርስቲያን ሀብት ነው የቤተክርስቲያን ሪሶርስ ነው ይሄ ነው የመጨረሻ መልእክት ሌላ አይለኝም መልካም እሺ በጣም ነው ማመሰግን ወንድሜ ለነበረን ቆይታ በጣም ደስ የሚል ምጥን ያለች ቆይታ አድርገናል እንግዲህ በፍኖተ ጽድቅ ጉዳይ መንቃት ያለባችሁ አካላት ንቁ ማለት ስላለብን ነው ምንለው ክርስቲያን ተስፋ መቁረጥ ስለማይገባው እንጂ ብዙ አድካሚ ነገሮች አሉ በዚህ ጉዳይ ባካችሁ ንቁና
ተንቀሳቀሱ ነው ወንድሜ እንዳለው ፍኖተ ጽድቅ ተሻሽሉ ነገሮችን በዶግማም በቀኖናም ተሳቶች ካሉበት ነገር ቶሎ ተወግዶ እንግዲህ ውግዘት ላይ ከመድረሱ በፊት ብዙ ማስጠንቀቂያዎች ስለሚበሩለት እነዛን ድሮች ተጠቅሞ የተሻለ ቤተክርስቲያን አቅምና ሀብት እንዲሆን ምኞታችን ነው። አንድ ቀረችኝ ሐሳብ። እሺ ቀደም ስታነሳት ከነበረችው በጣም ጥያቄ ውስጥ የሚፈጠረው አንድ ከሌላ ሃይማኖት የመጣ ወይም ከመንፈቅና የመጣ ቤተክርስቲያን ቀኖና አላት እኮ አይደል? አዎ። ገና እንደመጣ መድረክ ላይ የሚወጣው ነገር እንዴ ለኔ ጥያቄ ነው የሚሆነው። ዘፋኝ የነበረ ሰው ዘፈኑን ሲያቆም ከዘፋኝነት ወደ ተከታላ ወደ ይመጣ ወዲያውኑ ወደ ዘማሪነት ይመጣ። ታድሶ የነበረው መናፍቅ የነበረው አካል ቤተክርስቲያንን ቁስሏን ሲሰረስር የነበረው አካል ይመጣና ወዴት ይመጣል? ወደ መምህር ወደ ሰባኪ ነው ወደ ዘማሪነት ይመጣል። ለምን ቤተክርስቲያን ይነገር አታቆምም? የጽሞና ጊዜ ለምን አይሰጥም? ይሄ ነገር ላይ እንደው ቤተክርስቲያን እንደው የሆነ ነገር ብታደርግ ይሄ ቀደም ያልከው ትምክህት የሚመጣው ከዚህ ነው። አንደኛ እዛ ምንም አይነት የጽሞና ጊዜ አልተሰጠውም ወይ 15 ቀን የደቁስ ገዳም ሱባኤ መግባት ይሄ እኮ ጽሞና ጊዜ አይደለም። እነዚህ ሰዎች ጠይቃቸው በቃ 15 ቀን አሳምንት እጄ ሱባኤ ገብቻለሁ ነው የሚሉ ወስጃለሁ እናንተ ናችሁ እንትሉ ይላል። ስለዚህ የጽሞና ጊዜ ላይ ያስፈልግ ይገባል ቤተክርስቲያን እነዚህ ልጆች በመግባር የሚታነጹበት ቤተክርስቲያናዊ የሚመስሉበት ኦርቶዶክሳዊ የሚመስሉበትን ነገር ቤተክርስቲያን ማስተካከል አለባት። ይሄ ባልተስተካከለበት ሁኔታ እነዚህ ሰዎች ገና ለገና ተመልሻለሁ ስላሉ ብቻ መድረክ ሰጥቶ አሁንም የቤተክርስቲያን ጥሰት ዋና ተዋናዮች አድርጎ መሾም ነው ለኔ የሚታየኝና ቤተክርስቲያን በዚህ ጉዳይ ላይ እንደው አባቶች እባካችሁ እንደው እዚህ ባደረሰቻችሁ ቤተክርስቲያን ይድርሻ ይወለድሻ አካላቶች እንደው ቤተክርስቲያናችሁን አስቧል እና እንደዚያ ነገራቶች ላይ እንደው ሳትዳከሙ እርምጃ በየጊዜው ብትወስድ ላይ ነኝ። ይቅርታ ችግር የለም። እግዚአብሔር ያክብርልን። ያው እኔ መጠቅለያይን ስለሰጠው ፕሮግራሙ መቋጨት ብቻ ነው። በእርግጥ አሁን እሺ የባለው ነገሮች ላይ ሰፊ ሌሎች ተጨማሪ መርሃ ግብራትን ከዚህም በፊት ሰርተናል፣ ካሁን በኋላም እንሰራባቸዋለን። እዚህ ጉዳይ ላይ ያው ፊት ለፊት እየመጣን ከመረጃዎች ጋር ወደ እናንተ ነገሮችን እናደርሳለን። እንዲህ ያሉ መረጃዎችን ወደ እናንተ ስናቀርብና ስናቀብል ግን ምዕመናን ከቤቱ እንዲወጡ ሳይሆን በመረጃዎች ነገሮችን አውቀውና ጠንቅቀው ጠንካራ እንዲሆኑ ለማሰብ እና በማሰብ መሆኑን እንድታውቁ ለማሳሰብ እንወዳለን። ይህ መንክር ሚዲያ ነው፣ የእናንተው ሚዲያ። መንክር ሚዲያ በተለያዩ አማራጮች ወደ እናንተ ይደርሳል። በቴሌግራም፣ በቲክቶክ እንዲሁ ደግሞ በፌስቡክ፣ ተጨማሪ ደግሞ በዋነኝነት ማለት ነው በዩቲዩብ ቻናላችን ከእናንተ ጋር አለን። በቤተ ክርስቲያናችን የተለያዩ ጉዳዮች ላይ የተለያዩ ፕሮግራሞችን እየቀረጽን ወደ እናንተ እንደርሳለን። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን በፍጹም እንዳትረሱ። መንክር ሚዲያ የልዩ ዳሰሳ ፕሮግራማችን ይህን ይመስል ነበር። ሰላመ ክርስቶስ ከሁላችን ጋር። መንክር መንፈሳዊ የሆኑ አስተምህሮቶችን፣ መንፈሳዊ የሆኑ ዝማሬዎችን እንዲሁም ደግሞ የቤተ ክርስቲያን የተለያዩ ጉዳዮችን ለመከታተል ከፈለጋችሁ በተለያየ የሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ መንክር ሚዲያን እንግዲህ ተከታተሉት። ስትከታተሉ ታዲያ ላይክ፣ ሼር፣ ሰብስክራይብ ማድረጉን እንዳዘነጉት አደራ። የመንክር ሚዲያ ተከታታዮች ሆናችሁ መንክር ሚዲያን ሰብስክራይብ፣ ላይክ እና ሼር ማድረግ ከቤተ ክርስቲያን ጎን የመቆም ያክል ነውና፣ ስለዚህ ሰብስክራይብ፣ ላይክ፣ ሼር በማድረግ አባል ሁኑ። መንክር ሚዲያን ደግሞ እግዚአብሔር ያስፋልን። ምእመናን እንግዲህ እንደዚህ ያሉ ኦርቶዶክሳውያንን ሚዲያዎች በጥቂት ነው ያሉትና ለቤተ ክርስቲያን ድምጽ ናቸው፣ ልሳን አይን ስለሆኑ እንደ መንክር ሚዲያ ያሉትን አሁን ደግሞ በቅርብ ጊዜ ጠው መንክር ሚዲያን ሼር በማድረግ ሰብስክራይብ በማድረግ ላይክ በማድረግ መርሃ ግብሩን ትምህርታዊ እና ሃይማኖታዊ ትምህርት የሚሰጥበት የቤተ ክርስቲያን ወቅታዊ መረጃ የሚሰጥበት እንትን ስለሆነ ተቋም ስለሆነ ሚዲያ ስለሆነ ይህን ሚዲያ እንድናገዝ ከኔ ጀምር በእግዚአብሔር ስም ምርቴን አስተላልፋለሁ። አመሰግናለሁ። የተለያዩ የቤተ ክርስቲያን መዝሙራ ስብከቶች እንዲሁም የተለያዩ ትምህርቶችና ፕሮግራሞችን ለማግኘት የመንክር ሚዲያን ዩቲዩብ፣ ኢንስታግራም፣ ፌስቡክ እና ዩቲዩብ ፎሎ፣ ሰብስክራይብ ማድረጋችሁ እንዳትረሱ። አመሰግናለሁ። አዳዲስ መዝሙሮች፣ መንፈሳዊ ትምህርቶች፣ ስብከት፣ ወቅታዊ መረጃዎች በመንክር ሚዲያ። እስኪ በእኔ ስም 5000 ሰዎች ሰብስክራይብ አድርጉ። መንክር ሚዲያ ደግሞ ተቀጥሬ ነው። ሰላም ሰላም፣ እንዴት ናችሁ? ዛሬ በመንክር ሚዲያ ተገኝቻለሁ። በዩቲዩብ ቻናሉ ሰብስክራይብ፣ ላይክ፣ ኮሜንት አድርጉ። በሁሉም የሚዲያ አማራጮች እንገኛለን። አመሰግናለሁ። ይህ መንክር ሚዲያ ነው። ሰብስክራይብ፣ ላይክ፣ ፎሎ አድርጉ።
ሰላም ኦርቶዶክሳውያን ባለም ዙሪያ የምትገኙ የመንክር ሚዲያን የተለያዩ ሶሻል ሚዲያ ገጾችን ፎሎ ልታደርጉ ሰብስክራይብ ልታደርጉና በዚህ የሚለቀቁ መንፈሳዊ ወቅታዊና የተለያዩ ቤተክርስቲያናችን ጉዳዮች ዝማሪዎችን ጨምሮ ይለቀቃሉና ሁላችሁም ፎሎ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በሉል እግዚአብሔር ስም መቅልቶ ማርያም ስም ጥሪ እናስተላልፋለን። ሰላም ክርስቶስ ይብዛላችሁ ውድ ኦርቶዶክሳውያን በእኛው ማለም ያላችሁ መንክር ሚዲያን ሁላችሁም ሰብስክራይብ አድርጉ። ድረገጻችንን በመከታተል መንፈሳዊ ዝማሪዎችን እንዲሁም ትምህርቶችን ሌሎች ነገሮችን ዜናዎችን ማግኘት እንችላለን። ሰብስክራይብ አድርጉ። አመሰግናለሁ። ለያዩ ስብከቶችና ዝማሪዎች እንዲሁም ለተለያዩ የቤተክርስቲያን አገልግሎቶች መንክር ሚዲያን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የተለያዩ ዝማሪዎችን የተለያዩ መንፈሳዊ ትምህርቶችን መልእክቶችንና መረጃዎችን ከመንክር ሚዲያ ታገኛላችሁ። የተለያዩ ማህበራዊ ድረገጾቻችንን ሰብስክራይብ ያደረጋችሁ ዩቲዩባችንን ቲክቶክ አካውንታችንን ደግሞ ፎሎ ያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። መንክር ሚዲያ ዕውቀት ያስጨብጣል አረጋውያንን ሰብስቦ ይረዳል ተብሎ ሲወራ በጆሮ ሰምቼ በስልክ አይቻለሁ። ይሄው ደግሞ ዛሬ እኔው መጥቻለሁ። መንፈሳዊ መዝሙር፣ መንፈሳዊ ትምህርት፣ መንፈሳዊ ግጥም ብቻ ምንም ይሁን ውስጦ ከፈለገ ልቦን ካሻው የመንክር ሚዲያ ያድርጉ ምርጫው። ትምርትና ዕውቀት ግጥም እስከ ድርሰት ተሰጦላላችሁ የመንክር ሚዲያን እኔ ልጋብዛችሁ። ኑ ተሰብሰቡና ሂዱ አትርፋችሁ። መንክር ተወልድና ጠንክር። በተለየ አማራጭ በጣም በብዙ ዝግጅቶች ታገኙታላችሁ። ታዲያ ይሄንን ፔጅ ሁላችሁም የደውል ምልክቷን ቅጭል ታረጋታላችሁ፣ ሰብስክራይብ ታረጋላችሁ። ይሄን ምልክት ጻፉት አንልም ነካ ብቻ ታረጉታላችሁ። ላይክ ማድረግም እንዳይረሳ ማለት ነው። ሼርም እንደዚሁ ለየፕሮግራሞቻችን እጅግ በጣም ጠቃሚ ነው። መንክር ሚዲያ የናንተ ሚዲያ ነው። የሶሻል ሚዲያ አድራሻዎቻችንን ቴሌግራም እንዲሁም ፌስቡክ፣ ቲክቶክ፣ ዩቲዩብን ሰብስክራይብ፣ ላይክ፣ ሼር፣ ፎሎ በማድረግ ቤተሰብ ሁኑ። መንክር እግዚአብሔር በይሄ